ናችሁ ሰላም ናችሁ ወደዚ ቻናል ተከታታዮች ዛሬ ይዤላችሁ የቀረብኩት unit 3 ላይ about learning ነው ስለዚህ በፈተናም በጣም ይጠቅማችኋል እንደገና ደግሞ አንዳንዶቹን በፒክቸርም ራሱ ለማሳየት ሞክራለሁኝ በደም ኢን ዲቴይል ነው መንገባበት part 1 ላይ let's see part 1 ለበለው ወደ 15 ጥያቄዎች እናያለን ማለት ነው okay let's start from the first one learning may be defined as does change in a behavior that occur as a result of experience na milaw selezi a relative permanent sensation fixed continuous selezi bejemere pause iyaragachu tiyakeu marasachu lemo mokkeru asbu ihe gen emi hono mindinno definition of learning naw selezi melsu choice a naw miniyatu min malat naw learning malat may be defined as a relatively permanent change naw in a behavior that occurs as a result of experience. Okay, ወደ ሁለተኛው ላይ ስንመጣ question number 2 ላይ if by the way እነዚህ ጥያቄዎች ከተለያዩ አመተ ምህረት የ final እና አንዳንዶቹ ደግሞ ያው ከሚድ ጥያቄዎች ላይ ተወስደው የተጻፉ ናቸው ጽፊያቸው ነው በዚህ መልኩ ያቀረብኩላችሁ ማለት ነው. If the unconditional stimuli UCS ማለት ነው is subsequently omitted ሲቀር ማለት ነው. The conditional response CR ምን ይሆናል ማለት ነው will experience ይሆናል ማለት ነው ስለዚህ ይሄ ምን ይባላል ነው reinforcement አይደለ ያው መበረታታት ማለት ነው extinction ነው already እየጠፋ ነው ይሄኛው ስለዚህ the answer is choice B ነው learning አይሆንም associationም ራሱ አይሆንም ማለት ነው okay number 3 ላይ it reflects the preservation of the original conditional response and unconditional response association ነው የሚለው ስለዚህ እነዚህ ሁለቱን associationነት reflect አድርጓል after what after extinction training ስለዚህ ይሄ ደግሞ ምንድነው reinforcement ነው spontaneous recovery ነው generalization ነው discrimination ነው ስንል መልሱ b ነው spontaneous recovery ነው already extinction በኋላ የሚመጣ ስለሆነ recover አድርጓል number 4 ላይ in a pavlov experiment dash is considered as an conditional response as an conditional response by pavlov experiment an unconditional response mnilaw yetinyaw no meat powder unconditional no way response no way sijemer response aidellem stimuli no sleeping ehe sijemer rasu maykatetem ehim rasu ya food stimuli no especially ya meat powder no yallaw ይሄ ግን ነው የሚሆነው መልሱ ማለት ነው ሳልቬሽን ነው ምክንያቱም ይሄኛው ሪስፖንስ ላይ ይያለ ስለሆነ መልሱ ዲ ነው እስቲ ፓቭሎቭ ኤክስፐሪመንት ላይ በፒክቸር የተደገፈ አለ እሱን እንየው እዚህ ጋር ፓቭሎቭ ኤክስፐሪመንት ላይ ምንድነው መጀመሪያ ቢፎር ኮንዲሽኒንግ ፓቭሎቭ ምንድነው ያደረገው ስንል ቢፎር ኮንዲሽኒንግ ላይ ምን አለ እዚህ ጋር እንደምታዩት ሚት አለ ማለት ነው ስለዛ unconditioned stimuli ነው ይሄ ስለዚህ ልክ ኦኬ እዚህ ጋር ያ unconditioned stimulus ነበር አሁን ደግሞ ምን አለው ማለት ነው unconditioned response ነው ያለው ማለት ነው ምን ማለት ነው food አለ ስለዚህ salivate አርጓል ይሄ normal ነው የምናቀው ነው እንደገና ደግሞ ወደዚህ ጋር ያው pavlov train ማድረግ የፈለገው አሁንም እንደገና ደግሞ before conditioning ነው ስለዚህ ቢፎር ኮንዲሽኒንግ ስለሆነ ምን አለ ይሄኛው ኒውትራል ስቲሙለስ አለ ማለት ነው ኒውትራል ስቲሙለስ አለ ቤሉ ማለት ነው ስለዚህ ቤል ላይ ምንም ሳልቬት አላደረገም ይሄም ራሱ ክሊየር ነው ማለት ነው ኖ ኮንዲሽን ሪስፖንስ ነው ቤል ላይ መጀመሪያ ያለ ማለት ነው ቢፎር ኮንዲሽኒንግ ስለዚህ ይሄንን ነገር ለተደጋጋሚ ጊዜ ሲሞከር ዲዩሪንግ ኮንዲሽን ምን አደረገው ሁለቱን አንድ ላይ ኮምባይን አደረጋቸው ማለት ነው ምንና ምንን ቤልንና ፉድን ልክ ፉድ ይዞለት ሲሄድ ቤሉን ክሊክ ያደርግለታል ማለት ነው ስለዛ ምን ማድረግ ጀመረ ሳልቬት ማድረግ ጀመረ አንድ ጊዜ አይደለም ሪፒቲድሊ ነው የሚደረገው በተደጋጋሚ ጊዜ ማለት ነው ስለዚህ ምንድነው ስንል እዚህ ጋር አንኮንዲሽንድ ሪስፖንስ ነው ይሄ ያለበት ፋይናሊ አፍተር ኮንዲሽኒንግ ወደ ምን ኮንክሉዥን መጣ ፉዱን ሳያመጣ ማለት ነው ቤሉን ብቻ ሪንግ በሚያደርግበት ጊዜ አንኮንዲሽን ስቲሙለስ ሆነ ይሄ ምኑ ቤሉ መጀመሪያ ላይ አንኮንዲሽን ስቲሙለስ የነበረው ፉድ ነበር
አሁን ደግሞ በምን ማለት ነው የተተካው በቤሉ ምክንያቱም ቤሉን አሶሲየት አድርጎታል ማለት ነው ስለዚህ ምን ሆነ ታዲያ ስንል ኮንዲሽን ሪስፖንስ ነው ማለት ነው ይአን ኮንዲሽን ስቲሙለሱ ወደ ኮንዲሽን ሪስፖንስ ፋይናል ያገኘው ነገር በዚህ መሰረት ነው ማለት ነው ስለዚህ ይሄንን ፒክቸር ፖዝ አድርጋችሁት ያንዳንዱን ቴክኒካል የሆኑ ነገሮች በታዩ ጥሩ ነው ምክንያቱም ከዚህ ላይ ብዙ ነገሮች ነው የሚጠየቁት ለርኒንግ ላይ ቤዝድ ሆነ ማለት ነው ወደ ጥያቄዎቹ ላይ ስንመለስ ወደ አምስተኛ ጥያቄ ላይ ስንመጣ question number 5 ላይ the child may expect playfulness only from dog ነሚላው that look like her ስለዚህ ምንድነው እሷን ከሚመስሉ ላይ ነው ምን ማለት ነው ከሆነ ካለው ቶታል ላይ እሷን የሚመስሉ ብቻ ላይ ነው ፎከስ ያደረገችው ስለዚህ ምን ያደረገች ነው ማለት ነው ዘረስት እየተወች ነው ለዛ ይሄ ምንድነው ማለት ነው discrimination ነው መልሱ ቢ ነው ማለት ነው punishment is the dash of reinforcement ነሚላው ስለዚህ apparent condition ላይ punishment አለ እንደገና ደግሞ የሱ opposite ደግሞ ከሪዋርድ ጋር ዳይሬክት ሪሌት የሚሆነው ሪንፎርስመንት አለ ማለት ነው ስለዚህ ምንድናቸው ዜ አር ኦፖዚት ናቸው ማለት ነው መልሱ ኤ ነው ያ ፕሪንሲፓል ቤዚስ ኢኩቫለንት ምናምን ነው ያለው ያ ተመሳሳይ የሆነው ኤኒዌይ ወደ ዚ 7 ላይ ደግሞ ስንመጣ ስኪነር ቦክስ ያው ቢኤፍ ስኪነር አለ ለርኒንግ ላይ ኢዝ ኦልሶ ኖን አስ ምን ይባላል ነው ስለዚህ ይሄኛው ካለው ሲምፕል ላች operant chamber omission training black box ይላል ስለዚህ ይሄ operant chamber ነው የሚሆነው b እንደገና ደግሞ ይሄንንም አንዳንድ ጊዜ ስታነቡ የት ጋራ ነው ያየሁት የሚለውን relate ማየት አለባችሁ black box ምንድነው የሚለውን እየመለሳችሁ ትለፉ ሌላ ደግሞ if leaving your apartment removes you from unpleasant environment ለምሳሌ አፓርትመንት ላይ የምትኖሩ ከሆነ እሱን ስትለቁ unpleasant environment remove እንደረጋችሁ ነው የሚሰማችሁ ማለት then the time you spend away from your apartment will increase refer to what ነሚላ ስለዚህ እዚህ ጋራ reinforcement ነው ያው punishment አይሆን punishment ስንል ቅጣት ነው ይሄ direct reinforcement ነው ግን reinforcementው ምንድነው ማለት ነው ያበረታታ አይደለም ስለዚህ በሌላ አባባል ለመቅጣት አይነት ነው ስለዚህ more of sorry የሚቀርበው ይሄ ነው b ማለት ነው ትክክለኛው መልሱ negative reinforcement ነው የሚሆነው okay ዘጠነኛ ላይ ስንመጣ when the dog is trained to catch the ball ነው የሚለው ስለዚህ ኳስ ወርወረን ኳሱን ለመያዝ ማለት ነው ትሬኒንግ ያደረግነው ነው ያሰለጠነው ነው ማለት ነው you can give the animal food reinforcer each time it approaches the ball until the final the dog mouse and grabs the ball referring ነው ይሄ ብዛት የተለመደ ነው ለምሳሌ ኳስ ወርውሮ ኳሱን ይዞ በሚመጣበት ጊዜ ምግብ እንሰጣዋለን ስለዚህ በዛ መሰረት ትሬኒንግ ያደረግነው ነው ስለዚህ ያ ምንድነው ነው sensation omission training ነው የሚለው shaping extinction ነው ይሄ ምንድነው shaping ነው ማለት ነው shaping ማለት ያው observational learning ላይ ነው observational learning ላይ ባንዱሮ ይሰራበት more of research ላይ direct link ሆነ ማለት ነው okay ሌላ ደግሞ reinforcement ስንመጣ schedule reinforcement አለ አስረኛ ላይ reinforcement is provided after a fixed number of response ነው የሚለው ስለዚህ already እዚህ ጋር clear አድርጎታል fixed ነው ያለው ስለዚህ fixed number of response የሆነ ጊዜ response አለ እንደገና ደግሞ የሆነ ጊዜ response አለ ምንድነው after የሆነ fixed የሚመጣበት ማለት ነው ስለዚህ ይሄ ምንድነው ፊክስድ ሬሾ ቫሪያብል ሬሾ ፊክስድ ኢንተርቫል ቫሪያብል ኢንተርቫል ይሄ ሲጀመር ኢንተርቫል ሊሆን አይችልም ኢንተርቫል ምን መኖር አለበት ጋፕ መኖር አለበት ማለት ነው ወደ እነዚህ ጋር ስንመጣ ደግሞ ቫሪያብል ማለት ደግሞ ሬቱ ቢያንስ የተለያየ ሲሆን ነው እንደ አቨሬጅ አይነት ነገር ስንወስድ ነው ቫሪያብል እንምንለው ይሄ ግን ኦሬዲ ክሊየር ስላደረገው መልሱ የሚመጣው ኤ ነው ማለት ነው okay ወደ 11ኛ ላይ ስንመጣ in dash conditioning the condition response are active behavior ነው የሚለው that operate on the environment ስለዚህ የትኛው ነው operant ነው classical ነው insight ነው ወይስ social ነው የሚለው ስለዚህ መልሱ a ነው
inoperant ነው የሚሆነው inoperant condition the conditional response the conditional response response ምላሹ ማለት ነው active behavior ነው that operate on the environment environment ላይ ማለት ነው ስለዚህ ኤ ነው ምክንያቱም learning theory ላይ አምስት learning theory አለ operant condition መጀመሪያ ያው classical ነው classical condition ivan pavlov experiment አለ ሌላ ደግሞ ሁለተኛው operant condition bf skinner ነው ያው በዛት የሚታወቀበት ያው thorndike ራሱ የተወሰነ early ቢሆንም ራሱ ሰርቷል ማለት ነው ከራት ጋር የተገናኘ ከአይጧ ጋር የተገናኘ experiment ማለት ነው ሌላ ደግሞ ባንዱሮ social learning አለ cognitive theory አለ ስለዚህ learning ላይ ወደ አምስት ናቸው ማለት ነው ወደ 12ኛው ላይ ስንመጣ in dash conditioning the basis of learning is associated with two stimuli ወደ ሁለት ስቲሙላይ ጋር አሶሲየትድ ይሆናል ማለት ነው ማለት አሁን ለምሳሌ ቤሉና እንደ ፉዱ ማለት ነው እነሱ ስቲሙላይ ናቸው ዘ ኮንዲሽን ስቲሙላይ ኤንድ ዘ አንኮንዲሽን ስቲሙላይ እዚ ጋር ሶሪ ይሄንን ኮንዲሽናል ስቲሙላይ አለ አንኮንዲሽን ስቲሙላይ እነዛ እንደረጋቸው ማለት ነው ስለዚህ እነዚህ ሁለቱ ላይ ኤክስፐሪመንት ሲሰራ የነበረው የትኛው ነው የሚለው ኦፓረንት ነው ስለዚህ ኦፓረንት ዛጋ ኦሬዲ መልሰን ከኢንቫይሮንመንት ጋርና ሌሎች ሪሌሽን ያለው እዚህ ላይ አይደለም ክላሲካል ነው ያው ይሄ ቤስት የሚታወቀው ክላሲካል ኮንዲሽኒንግ ነው በእነዚህ ላይ ዲፔንድ የሚሆነው ማለት ነው ኦኬ 13ኛው ላይ ስንመጣ ኢንዳሽ ኮንዲሽኒንግ ነው የሚለው ዘ ፐርፎርማንስ ኦፍ ዘ ቢሄቪየር ኢንስ ኢንፍሉዌንስድ ባይ ዘ ኤክስፔክቴሽን ኦፍ ሪንፎርስመንት ኤንድ ፓኒሽመንት ስለዚህ ይሄንን ያው ያመቻቸው ራሱ ማን ኮንዲሽን ላይ ነው ስንል ኦፓረንት ክላሲካል ኢንሳይት ሶሻል ስለዚህ ይሄኛውም ኤ ነው ኦፓረንት ኮንዲሽን ላይ ነው ሪንፎርስመንት ፓኒሽመንት ያለው ማለት ነው ኦኬ ሌላ ነምበር 14 ሁ ሃዝ ክላሲካል ኮንዲሽኒንግ ዲቨሎፕድ ባይ በምንድነው ክላሲካል ኮንዲሽን ነው የሚለው ያው ክላሲካል ኮንዲሽን ኢቫን ፓቭሎቭ ነው ቢኤፍ ስኪነር ኦፓረንት ኮንዲሽን ነው ቶንዳይክ እና ያው ቢኤፍ ስኪነር አንደኛ ያው እዚህ ኦፓረንት ውስጥ ነው የሚካተተው ሃል አለ ይሄኛው ደግሞ ሶሻል ለርኒንግ ባንዶሮ ነው ከሶሻል ለርኒንግ ሌላ ኮግኒቲቭ እንኳን ፒግመንት ነው ኤኒዌይ ይሄኛው ዲ ነው ያለው ኦኬ ሌላ ነምበር 15 ላይ ስንመጣ in a pavlov dog which of these condition stimuli ነው ማለት ስለዚህ condition stimuli የትኛው ነው ቤሉ ነው food ነው saliva ነው እንደገና ነው attendant ነው ነው ማለት ስለዚህ እዚህ ጋር መተን ማለት ነው condition stimuli የነበረው የትኛው ነው ስንል ያው ይሄ neutral stimuli የምንለው ያለበት ማለት ነው ቤል ነው ይሄ ሞር እንትን ማለት የሚቀርበው ማለት ነው ስለዚህ መልሱ ኤ ነው ኦኬ ፋይናሊ ወደ እነዚህ ሁለቱ ጥያቄዎች ላይ ስንመጣ 16 እና 17 እንስራቸው which theories of originated the insight learning theory and social learning theory ነው የሚለው ስለዚህ ያው እዚህ ላይ የተሳተፉት ምንድነው አሁን ለምሳሌ social learning theory ባንዶሮ ይታወቃል ይሄ ባንዶሮ አለ እዚህ ጋር ሌሎች ላይ ራሱ የለም ይሄኛው insight caller ነው ያለበት ስለዚህ መልሱ ቢ ነው ማለት ነው which theory advocate mentoring ያው control ለማድረግ ነው apprenticeship ለሚለው or on a job training ያው ስራ ላይ ስልጠና እንደገና ደግሞ ይሄ entrepreneurship ለሚለው አይደለም entrepreneurships ለሚለን ስለዚህ ይሄ ምንድነው ነው condition of learning theory ይሄ የፓቭሎቭ ነው ከነዛ ጋር አይደለም ይሄ ቲዮሪ ኦፍ ሶሻል ኮግኒቲቭ ዴቨሎፕመንት ከዛ ጋር ሞር ሪሌትድ አይደለም ይሄ ሶሻል ለርኒንግ ቲዮሪ ነው ይሄ ምክንያቱም ለምንድነው እዚህ ጋር ኦብዘርቬሽናል ለርኒንግ ነው በማየት ነው አሁን ለምሳሌ አንድ ሰው ዳይሬክት አካውንታንት አይሆንም ምንድነው ማለት ነው ከስር ይገባና ያንን ያንዳንዱን ነገር ትሬን ያደርጋል ማለት ነው በማየት ነው ያው አንዳንድ ስኪል የሚጠይቁአሉ ግን ወይም ደግሞ እነዚህ ከኮግኒቲቭ ጋር የሚጠይቁ ይኖራል አብዛኛውን ግን በማየት ብዙ የሚሰሩ ነገሮች አሉና እዚህ ጋራ ሜንተሪንግ እና ጆብ ትሬኒንግ ስላለ
ከሶሻል ለርኒንግ ጋራ ነው ዳይሬክት ሊንክ የሚሆነው። ኦኬ በቀጣይ ላይ አንዳንድ ቴክኒካል ነገሮች ለማሻሻል ሞክራለሁኝ። ለፔጁ አዲስ ለቻናሉ አዲስ ሆናችሁ ቻናሉን ሰብስክራይብ አድርጉ። በቀጣይ እስክንገናኝ ባይ ባይ። ለሌላ እንዲደርስ ሼር በማድረግ ተባበሩኝ። አመሰግናለሁ።